ሰላም የበራሱ ዩብ ተከታታዮች እንዴት ናችሁ እኔ በጣም ደና ነኝ የእናንተም ሰላማችሁ ይብዛ ለዛሬም የምታደምጡትን የፍቅር ተሪክ ይሻለው እንደ ተለመደው ላይክ በማድረግ ጀምሮ ነባሮችን አመሰግናለሁ አዲስ ሆናችሁ ሰብስክራይብ በማድረግ እና የዶል ምልክቷን በመጫን የእስከ ዛሬዎቹንም የወደፊቶቹንም እንድትከታተሉ ጋብዛለሁ ሰላም ፍቅር ጤና በያላችሁበት ይሁን ወደ ዛሬው እንለፍ ማቲያስ ለቤተሰቡ የመጀመሪያ ልጅ ነው በቤት ውስጥ ሲያድጉ ለአመታት የቤተሰቡ ብቸኛ የገቢ ምንጭ የአባቱ ስራ ነበር አባቱ ኮንዛሿ እያወጡ በመቆለል ይሸጣሉ በዚህም አምስት ልጆቻቸውን አሳድገዋል ከማቲያስ በስተቀር ቀሪዎቹ ሁለት ወንድሞቹ ከአስረኛ ክፍል የዘለለ የትምህርት ተደረጃ የላቸውም ቀሪዎቹ ሁለት እህቶቹ ገና በመማር ላይ ነበሩ ማቲያስ ግን ዲፕሎማ ተምሯል ይሁን እንጂ እሱም ቢሆን የረባ ስራ የለውም አባትየው ህመም ደጋግሞ እያጋጠማቸው እርጅናም እየቀረባቸው ቤተሰባቸውን ለማስተዳደር ስራቸው። ላይ ግን ይታገሉ ነበር በአንዲት ክፉ ቀን ከጓደኛቸው ጋር ሾርቁ ጋር የተለመደውን አሸዋ ከወንሱ እየወጡ ባለበት ድንገተኛ ደራሸዋ መጣና እስከ ጓደኛችሁ ወሰዳቸው ጓደኛቸው ጋር ሾርቁ እንደ ምንም የወንሱን አንዳሽ ነገር ይዘው ሲተርፉ የማትያስ አባት ግን በወንሱ ተሰወሩ ከቀናት በኋላ አስከሪ ናቸው ተገኘ ይሄ ለማትያስና ለቤተሰቡ እጅግ ከባድ ጊዜ ነበር ከዚህ በኋላ የቤተሰቡ ኃላፊነት ማትያስ ላይ ወንድሞቹ እስከ ነድሩይነታቸው ራሳቸውን ችሏል ቤቱን ላዳር ብቻ ይፈልጉታል ሁለት እህቶቹ ግን ገና ተማሪዎች ስለነበሩ ድጋፍ ያስፈልጋቸዋል እናቱ ከመጀመሪያውም የቤት መቤት ናቸው ማቲያስ ያልሞከረው የሥራ ዓይነት አልነበረም አንዱም ግን እፎ እንዲ ላድርጉት አያውቅም ያኔ ከሞት የተረፉት የአባቱ ጓደኛ ጋር ሾርቁ ከዛን ቀን በኋላ ወደዛ ወንዝ ሄዱም በምትኩ በአንድ የግለሰብ ድርጅት ውስጥ ጥበቃ ተከጠሩ እና ማቲያስ በይሁቱ ይሰሙ የነበረው ምሬት ራሱን ለማጥፋት እስከ ማሰብ አድርሶት ነበር ከቤተሰቡ ጋር ያሳለፋቸው እጅግ አስቸጋሪ ጊዜያት የበለጠ መጪዎቹ ጊዜያት ገና ከወዲሁ ያሳቅቁት ጀመር በኋላም ይደርሰኛል ብሎ ያን ያህል ሳያስብ የሞላው ወዲፍ ወጣለት። እግዚአብሔር በተአምር ጎበኘኝ በሚል ለአንድ ሳምንት በየደብሩ እየዞረ ምስጋናውን በንባስ ያቅርብ ቆየና ስለ ዲቪው ቀጣይ ሂደት ማጠየቅ ሲጀምር ሂደቱ ቢያንስ 5ሳ ሺህ ብር እንደሚፈልግ ሲነግሩት ሐሙቱ ፈሰሰ በጊዜው የሰፈሩ እያንዳንዱ ሰው ኪሱ ያለውን ገንዘብ ያዋጣ እንኳን ምክንያቱም የእሱን ቤተሰብ ጨምሮ አብዛኞቹ የሰፈሩ ሰዎች ምሳ በልተው እራት የማይደግሙ ናቸው ማቲያስ ይህንን ገንዘብ ከየትም ሊያመጣው መቶ አንድ ፐርሰንት እርግጠኛ ነው ይሸጥ የሚባል ገንዘብ የሚያወጣ አንዲት ንብረት የላቸውም ያለቻቸው የማትሸጥ የማትለወጥ ሁለት ክፍል የቀበሌ ቤት ነች ከዘመድ የሚባል ነገር የማይታሰብ ነው ማንም የለውም እንደ አማራጭ ሰዎች የነገሩት ወጪውን ችለው ሚስሶና አብረው የምትሄድ ሴት ማፈላለግ እንዳለበት ነው ይህን እድል የሚፈልጉ ሴቶች ደግሞ እጅግ ብዙ እንዳሉ ነገሩት ሰው በሰው ባፈላለገው መሰረት አንዲስ ልጅ አገኘ ልጅቷ ከሁኔቷ አሜሪካ መሄድ እንጂ የገንዘብ ጉዳይ ለእሷ ፈጽሞ ችግር አልነበረም ውጫቸውም ብቻ አይደለም ለቤተሰቡም የሚሆን የተወሰነ ገንዘብ ልትሰጥ እንደምትችል ገለጸችለት ከእሷ ጋር በቅድሞ ሁኔታ ደረጃ ተስማማና እንደገና ትልቅ እፎይታ ተሰማው ቀጥሎ ስላለው ሂደስ ደግሞ አሁንም የሚያውቁ ሰዎችን አፈላልቆ መጠየቅ ጀመረ እንደገና የሰማው መረጃ ደግሞ ጆሮ ጭው የሚያደርግና ወደ ቀደመ ጭንቀቱ የሚመልሰው ሆነ እነዚህ ስለ ዲቪ ጥልቅ መረጃ ያላቸው ሰዎች መጀመሪያ ብቻን ከሞላህና ከደረሰ በኋላ የሚሳለኝ ብትል የሚሄድ እድላችሁ እጅግ የጠበበ ነው አሉት በዚህ መልኩ እድላቸው የተበላሸባቸው እጅግ በርካታ ሰዎች መኖራቸውን ነገሩት ማቲያስ ከዚህ ሁሉ ምን ነው ባይደር ሴን ብሎ እስኪማረር ድረስ ምንም የሚያፈናፍን ነገር አጣ ግራ ሲገባው ከአባቱ ጋር እንደ ወንድም የነበሩትና የአባቱ ጓደኛ ወደ ሆኑት ጋሽ ወርቁ ጋር ሄዶ አማከራቸው ማቲያስ ገንዘቡ ይኖራችኋል ብሎ ሳይሆን ትልቅ ሰው ስለሆኑ ሳያወቃሉ የተወሰነ ብድር እንኳን ቢፈልጉልኝ ብሎ ነበር ጋሽ ወርቁ ግን ይህን ያህል ገንዘብ ለእሳቸው የሚሰጣቸው ሰው እንደማይኖር ገለጹለት ማቲያስ እያዘነ ወደ ቤቱ ሂደ ቀጥሎ ባሉት ጊዜያት እዛም እዚህም ተሯሩጦ ለዕለት ኩርስ የሚሰራትን ስራ ቆሞ ቀንም ሌትን በማሰብ ብቻ ሊያብድ ደረሰ አንድ ቀን ጋሾርቁ ሰው ልኮ አስጠሩት የሆነ ነገር ሲሰማው ታወቀው በደቂቃዎች ውስጥ እንደ ብድ ሲሮጥ ሄዳ ጋሾርቁ ወድቁ የውጩ በር ላይ ቆመው ጠበቁትና እንደ ደረሰ በዛው በእግራቸው ቀስ እያሉ እየተራመዱ ከቤታቸው እየራቁ ሄዱ ለመሆኑ ገንዘቡን መቼ ትመልሰዋለህ አሉት ማትያስ ይሄ ያልተዘጋጀበት ጥያቄ ነበር እዛ ሄጂ ስራ እንደጀመር ኩልካሉ አላቸው ጋሾር ቁም ቀጥሉና እንዳየኸው ይሄ ቀበሌ ቤት በላያችን ሊወድቅ ነው እናም ገጠር ዘመዶች ጋ ቦታለች ቦታለችኝ እሷን ሸጪ ቤቱን የማደስ ሀሳብ ነበረኝ ማደሱን አዘጌቼ ብሩን ብሰጥህ በስንት ጊዜ ትመልስልኛለ አሉት እንደገና ቢበዛ ምስር ከዚያ አልፍም አላቸው እዛ ከሄድኩ ተበድሬም ቢሆን ከዚህ ባነሰ ጊዜም እልክልታሉ አላቸው ጋሾርቁም ይሄን ልጆቼም ሆነ ባለቤት ያውቁም አሉት ማትያስ ባለማመን ከልክ ባለፈ ጉጉት ያደረጉት እሻላቸው ጋሽ ወርቁ በአንድ ሳምንት ጊዜ ውስጥ ከቤተሰባቸው ደብቀው የገጠር ቦታቸውን ሸጠው ገንዘቡን ሰጡት ማቲያስ ገንዘቡን የሰጡት ቀን እንደው ለመንገድ ብቻ 5 ሺህ ብርን ያህል የሚከፈለው አገሩ ምን ያህል ቢርቅ ነው አሉት ማቲያስ ይህንን ለማስረዳት እንደማይችል ገባው ብቻ በጣም ሩቅ ነው አላቸው እንደ ጋሽ ሳቤ ውሳቤ 50 ሺህ ብሩ ለመሳፈሪያ ነው ኤምባሲ ተገብቶ አሁንም እንኳን ያለመሳካት እድል እንዳለው አያውቁም ይህንን አለማወቃቸው ለማቲያስ ረፍት ተሰማው ማቲያስ ገንዘቡን ካገኘ በኋላ ሂደቱን በተገቢው መልኩ ጀመረ ከዛ በኋላ ያለው ሁሉም ነገር አልጋ ባልጋ ነበር ማለት ይቻላል ጋሽ ገንዘቡን በተቀበላቸው በሳምንት ውስጥ የሚሄድ መስሏቸው ገንዘባቸው የሚመለስበትን ቀን መቁጠር ጀምረዋል ገንዘቡን በአምስት ወር ውስጥ መልስልታለሁ ያላቸው ማትያስ በአራት ወሩም እዛው ነው ያለው ይህን ያወቁት ጋሽ አንድ ቀን እፈልጋለሁ አሉትና ነገሩን እንዲያስረዳቸው ጠየቁት እስካሁን በሂደት ላይ እንደቆየና አሁን ግን ወደ መጨረሻው መቃረቡን ነገራቸው ጋሽ ፊታቸው ላይ ስጋት እየተነበበባቸው አንዴ ከእጅ ወጥቷል አይነት በልሽ ይሁን አሉት ማቲያስ አሜሪካ ሲሄድ የሚቀበለው ሰው ማግኘት ነበረበት ይሄ በራሱ ያላሰበው ራስ መታት ሆነበት እንደምንም ሰው በሰው የሆኑ ቤተሰቦች ተገኙና ተሞሉ ከዛም በስድስት ወራት ጊዜ ውስጥ ሁሉንም ነገር ጨርሶ ወደ አሜሪካ ሄደ የችግርም ሆነ የደሳም ጊዜዎች ካለፉ በኋላ የሚቀረው ትዝታቸው ብቻ ነውና ሁሉም ነገር አለፈ ማቲያስ የጋሽ ወርቁን ገንዘብ ቀንና ሌሊት ሰርቶ በአጭር ጊዜ ውስጥ ላከላቸው በስጦታ የተቀበሉ ይመስል የራሳቸውን ገንዘብ ሲቀበሉ እጅግ አድርገው መረቁት ከአንድ ዓመት በኋላ ያንኑ ያህል ገንዘብ እንደገና ላከላቸውና በደስታ የሚይዙት የሚጨብጡት አሳጣቸው ማቲያስ አራት ዓመት እንደሞላው የትምህርት ዕድል አፈላልጎ በረጅም ሂደትን ቢሆን ሁለቱ ንእህቶቹን መውሰድ ቻለ ከአምስት ዓመታት በኋላ እናቱንና ወንድሞቹን ለመጠየቅ ወደ ኢትዮጵያ መጣ በአምስት ዓመት ውስጥም እንኳን የሰፈሩ ሰዎች ውት በእርግጥም ያው እንደነበር ነው ያገኘው ተመርቀው ስራ ያልነበራቸው ልጆች አሁንም ቋሚ ስራ ሳያገኙ ተባራሪ ስራዎችን እየሰሩ አገኛቸው ገና አሜሪካ እያለ በአንድ ነገር ላይ ከራሱ ጋር ተማክሮ ውሳኔ ላይ ደርሷል እናም በመጣ በሶስተኛው ቀን ወደ ነጋሽ ጋሾርቁ ቤት ሊጠይቃቸው ሄዳ ጋሽ ቤተሰባቸው ተንከባክቧ አስተናገዱት ጋሾርቁ አራት ልጆች አሏቸው አንድ ወንድና ሶስት ሴት ልጆች የ25ምስት ዓመቷ ራሄል ሶስተኛ ልጃቸው ነች የሴቶች ውበት ሳሎን ውስጥ ተቀጥራ ትሰራለች ቀን እነ ጋሽ ወርቁ ቤት ውሎ ወደ ቤቱ ከተመለሰ በኋላ የጋሽ ሶስተኛ ልጅ ራሄል በጋብቻ ፎርም ውስዳት ሀሳብ እንዳለው ና የእሷ ምላሽ ምን እንደሆነ ጠየቃት ማቲያስ ቀለል አድርጎ ቢነግራትም በእሷ ላይ ግን ከፍተኛ ያለማመን ድንጋጤ ፈጠረባት ራሄል ስሜቷን ለመቆጣጠር እየሞከረች እየቀለድክ ነው ወይስ የምርህነው የምትለኝ አለችውም በእኔ በኩል አስቤበት የጨረስኩት ነው አላት ካልከሺ ደስ ይለኛል አለችው ራሄል ለማንም ምንም ሳትል የጉዳዩን መጨረሻ መከታተል ጀመረች ስለዚህ ጉዳይ ማትያስም ከራሷ ከራሄል ውጪ ለሌላ ለማንም አልተናገረም በሌሎች ሰዎች ዘንድ ራሄልን ሊወስዳት መሆኑ የታወቀው ሁሉም ነገር አልቆ ቪዛው እጇ ላይ ሲገባ ነበር ሂደቱ ከአንድ ዓመት በላይ ቢወስድም ተሳካና ራሄል ወደ አሜሪካ ሄደች ማቲያስ ራሄልን በዛ መልኩ ወደ አሜሪካ ሲወስዳት ምንም አይነት ሌላ ሀሳብ አልነበረውም የእሱ ቤተሰብ ያየውን የተሻለ ህይወት የጋሽ ወርቁን ቤተሰብ እንዳይፈለገ አስገራሚው ነገር በቀደመው ሕይወታቸው የቤተሰቡና የቤተሰባቸው ሕይወት እጅግ መመሳሰሉ ይገርመዋል ድህነት በሚዛን የሚለካ ቢሆን ኖሮ የሁለቱ ቤተሰብ ድህነት ተመሳሳይ ኪሎ ነበረው ብሎ ያስባል በእርግጥም ጋሽ ወርቁና አባቱ ተመሳሳይ ሥራ ይሰሩ ስለነበር የቤተሰባቸው ህይወት ቢመሳሰል አይገርምም አሁን ጋር ውለታቸው በዚህ እንደማይከፍል ይሰማዋል ስለ ራሄል በቅርብም የማወቅ እድል ስላልነበረው ሌላ ነገር ማሰብ አልቻለም ነበር ራሄል አሜሪካ ከመጣች በኋላ የግድ ከእሱና ከእህቶቹ ጋር የተወሰነ ጊዜ ማሳለፍ ነበረባት ከእህቶቹ ጋር ኢትዮጵያም እያሉ ይቀራረቡ ስለነበር ፈጽሞ እንግድነት አልተሰማትም በዛ ላይ ራሄል ማንንም የሚስብ የሚገርም ስብህና ነበራት በእምነቷ ላይ ያላት ጥንካሬ ማቲያስ ፈጽሞ ያልገመተው ነበር ራሄል አሜሪካ በሄደሽ በሦስተኛው ቀን እንደውዚህ አካባቢ በቅርብ ቤተ ክርስቲያን የለም ስትል የጠየቀችውን ማቲያስ መቼም አይረሰውም በቃ ጎንደሩ የአዲስ አበባ የመጣሽ ነው የመሰለሽ አላት ማቲያስ ራሄልን ለሚስነት ማሰብ ከመጀመሩ በፊት እህቶቹ የእውነትም ወዷትና ፈግዷት አግብቷት እንድትመጣ ያደረገ እንጂ ለጋሽ ወርቁ ውለታ እየመለሰ እንደሆነ አላወቀም ነበር ራሄል የመጣች ቀን ይህንንም ባለማወቃቸው እንደ ወንድማቸው ሚስ ቆይተው እነሱ ጋር ለመተኛት ስትዘጋጅ ግራ ተጋቡም። እህቶቹ ጸበም የተፈጠረ መስሏቸው ነበር ከዛ ማትያስ ሁሉንም ነገር አስረዳቸውም ማትያስ እንዴት እንደሆነ ባላወቀው መልኩ ራሄልን የመፈለግ ሀሳብ በውስጡ ሲያድግ ተሰማው እንደዛም ሆኖ ፍላጎቷን ለማክበር ሲል እንዳታውቅበት ተጠነቀቀ ነገሮች ውዴት ሊያመሩ እንደሚችሉ በእርጋታ ሊከታተሉ ራሄል የራሷን ስራ መስራት እስከምስጀምር ድረስና እንደሚስቶናም ስለመጣች ከማትያስና እህቶቹ ጋር ለሰባት ወራት ያህል ኖረች ከዛም ስራ እንደጀመረች በጣም ቅር እያላት ጓዞቿን ሰብስባ ልትሄድ ስትዘጋጅ ማትያስ መውደዱ በሚያሳውቅበት ሁኔታ እዚሁ ብትኖሪ ግን በጣም ደስ ይለናል አላት እሷም እዙ የመኖር ፍላጎት እንዳላት እያሳወቀባት አይ ከዚህ በላይ ባላስቸግራችሁ ደስ ይለኛል አለችው ረምንም አታስቸግሪንም አላት የምር አለችው ማትያስ ከወጣቸው ቃላቶች ቀድሞ አጠገቧ ደረሰና የምሪ ይኗልና ሻንጧን ወደ ነበረበት መለሰው ሁለቱም ልብ ለልብ ሀሳብ ለሀሳብ ተግባቡ ከሶስት አመት በኋላ አንድ ልጃቸውን ይዘው ወደ ኢትዮጵያ መጥተው ቤተሰባቸውን ጠይቀው ከአንድ የረፍት ጊዜ በኋላ ተመለሱ የማትያስ ሁለት ወንድሞች በኢትዮጵያ የራሳቸውን ስራ ጀምረዋል በራሄል ቤተሰቦችን ቤት ሁሉም ነገር ታሪክ ሆኗል ጋሽ ወርቁ ጀምሯቸዋል ራሄል ታናሽ ወንድሟን ትምህርቱን ሲጨርስ ወደ ሱ የመውሰድ አሰባላት እንደ አሜሪካና ምዕራብ አውሮፓ ባሉት አገራት። ኑሮ ከአባቱ ወደ ልጅ እየቀለለ መጥቶ ዛር ያሉበት የቀንጦት ኑሮ ላይ ደርሰዋል ከራሳቸው ዜጎች ተርፈው ከዓለም ዳርቻ ሁሉ ሰዎችን ይቀበላሉ ኢትዮጵያ በተቃራኒው ጮማ ቆርጠን ጠጅ ጨልጠን እያሉ ስለ ጊዜ የሚያወሩት አያቶች ናቸው ምናለ አሜሪካ ከእያንዳንዱ ቤተሰብ አንዳንድ ሰው በወሰደች እስኪያስብል ድረስ የጋሽ ወርቁም ቤተሰብ የማትያስን ቤተሰብ ያንን ከባድ ጊዜ አሰናብተው እፎይ ብለው መኖር ጀምረዋል